መንግስት ሁሉንም ነገር ለማየት ሁሉንም ነገር ለመስማት የሚያስችል አይንና ጆሮ የለውም። ህዝቡ ነው ይሄን ያለው። ስለዚህ ህዝቡ ይሄንን ነገር ስተት የተፈጸመበትን አካባቢ እየተከታተለ ይጠቁመን፣ አብረን ታግለን እናስተካክለዋለን። ህዝቡ ሲጠቁመን እየሰማን እንዳልሰማንም እንሄድበት ሁኔታ ካለ ያን ጊዜ ተጠያቂ እንሆናለን። በንጉሱ ጊዜ ለአፍሪካ አንድነት ድርጅት ተብለው የተገዙ አንቲካ መርሴዲስ መኪኖች ናቸው እስካሁን ድረስ ጥቅም ላይ ነበሩት። እና አንዳንድ ጊዜ ዳገት ላይ አርፋሉ። እንግዳ ይዘው በቱሪስት መስህብነት ደረጃ በጣም የሚመረጡ መኪኖች ናቸው። በጣም ብዙ አመት ያገለገሉ ከመሆናቸው አኳያ ከአገልግሎት አንጻር ግን ችግር ያለባቸው ናቸው። መንገዱን የምንወደው መኪኖችን በቀላሉ ስለሚያመላልስ ነው። መኪኖችን በቀላሉ በማመላለስ ሀብት ስለሚፈጥር ነው። ብዙ ሰው ተጠቃሚ ስለሚያደርግ ነው። ባለሀብቱንም ልማታዊ ባለሀብቱንም የምንፈልገው የምንወደው የምናደንቀው መሸለም አለበት የምንለው ልክ እንደ አስፋልት መንገድ የሸቀጦችና የአገልግሎቶች እንቅስቃሴን ስለሚያፋጥን ነው። የስራ እድል ስለሚፈጥር ነው። ብዙ ሰው ኑሮ እንዲያሻሽል ስለሚያደርግ ነው። ድንቁርና ለማጥፋት ልክ እንደ መንገድ ድርሻ ስላለው ነው። መኪና የማያሳልፍ አስፋልት ለጥምቀት የማይሆን ቀሚስ ነው። የስራ እድል የማይፈጥር ደህንነት የማያስወግድ ባለሀብትም እንደዚሁ ለጥምቀት የማይሆን ቀሚስ ነው። ከአስመራ ጀምሮ እስከ በተመሳሳይ መልኩ በእስልምና እምነት ዙሪያ በሀገራችን ለረጅም ጊዜ የቆየ ነባር የእስልምና እምነት አለ። በሀገራችን የቆየው ነባር የእስልምና እምነት ሱፊ የሚባለው ነው። በሁሉም ሀገራችን ለረጅም ዓመታት ኢትዮጵያ ውስጥ የሚታወቀው እምነት እና አብዛኛው ትላልቅ ሼክሮቹ ለማዎች ያሉበት እምነት ባለፉት 25 26 አመታት ትንሽ አዲስ ባህል አምጥቷል። ለምሳሌ ሰለፊም ይባል ኢትዮጵያ ውስጥ ብዙ አልነበረም፣ አሁን እያደገ መጥቷል። ከዛ በኋላ ደግሞ አልሀበሽ ነው አበሽ ይባል መጥቷል። ሰለፊ ለአልሀበሽ አዲስ መጤ ይለዋል፣ ሱኒ ደግሞ ለሰለፊ አዲስ መጤ ይለዋል። ሀገር ውስጥ እንደከበደኝ በምን አወቅክ ነው ያልኩት። ምክንያቱም ሙስሊም ለሁለት ተከፍሎ ሙስሊሞች ያውቃሉ፣ መከፈል ሲባል የሙስሊምና የክርስቲያን የተለያየ ነገር ነው። በዓለም ላይ ሙስሊም የሰለፊና የሱኒ እምነት አስተምሮ የሚከተሉ ሰዎች በአንድ መስጂድ ጀማ መስገድ የጀመሩት ከለውጥ በኋላ ነው። ይሄ ሳውዲ የለም፣ ዩኤ የለም። የሃይማኖት አባቶች ስጠይቅ ይገባሃል። ሙስሊሞች በተለይ ትላልቅ ሼኮች እምነታቸውን ስለሚወዱ በነበረን በጣም ሰፊ ውይይት ኮምፕሮማይዝ አድርገው አንድ መሆን ችለዋል። ይሄ ብቻውን አንድ ኬንያ ይኖር የነበረ የእንግሊዝ ባለስልጣን በአንድ ወቅት ወደ አዲስ አበባ ይመጣል። የኬንያን አኗኗር ለምዶ ኬንያ ያኔ ቅኝ ግዛት ነበረች። አዲስ አበባ መጥቶ አውቶቡስ ሲሳፈር ድሃው ምንም አውቶቡስ ላይ ተሳፍሯል፣ ፈረንጅ ቁሞ እያየ ቁጭ ብሏል ወንበር ላይ፣ አውቶቡስ ወንበር ላይ። ይህ የማይታሰብ ነው። ፈረንጅ ቁሞ ጥቁሩ ወንበር ላይ ቁጭ ብሎ ሲሄድ ገርሞታል። የሰውዬ ምን አይነት ስድነት ነው። አንዱ የግብጽ ስትራቴጂ ያው ትልቅ ወታደር አስቀምጦ ማስፈራራት ነው። ይህን በተመለከተ ልንከተል የሚገባው ፖሊሲ አለመፍራት ነው የሚሆነው። ማለት አለመፍራት ሲባል የቀረርቶ
ጋጋታ ማስቀመጥ ማለት አይደለም። አለመፍራት ሲባል ማንቀላፋት ማለት አይደለም። አለመፍራት ሲባል በተጨባጭ ባገራችን ላይ ሊቃጣ የሚችለው ወረራ ምን ያህል ነው ብሎ ሳይንሳዊ በሆነ መንገድ መፈተሽ ማለት ነው። ሳይንሳዊ በሆነ መንገድ ሲፈተሽ የግብጽ ወረራ አደጋ በኢትዮጵያ ላይ በጣም ትንሽ ነው። ዜሮ ነው ማለት አይቻልም። ነገር ግን በጣም ትንሽ ነው። ስለዚህ በዚህ ምክንያት በጣም ትንሽ በሆነ አደጋ ምክንያት እንቅፍ የምናጣበት ምክንያት የለም። ይሄ ማለት ግን ዜሮ ስላልሆነ ያቺ ትንሿን አደጋ ለመቋቋም ተጨማሪ ያቅማችንን ያህል ዝግጅት ማድረግ ያስፈልጋል። ይሄን የምናረገው ግብጽ ይወረናል ብለን ቡራ ከረዩ ለማለት አይደለም። አደጋው በጣም ትንሽ ነው። መፍትሄው በጣም ቀላል ነው። መፍትሄው ተደጋግፎ መኖር ነው። ስለዚህ ወደ ዋናው ስትራቴጂያችን ላይ የተረባረብን ምናልባት 5% ድልም ቢሆን 5% ትኩረት ያስፈልጋልና 5% ትኩረት ሰጥቶ ለዚህ ጉዳይ የመከላከል አቅማችንን የመገንባት ጉዳይ ያስፈልጋል ማለት ነው። አጼ ምኒልክ የተስማሙበት ነገር ቢኖር የጣናን ወንዝ ፍሰት አላቆምም ብለው ፈርም ተብለው አላቆምም ብለው ፈርመዋል። የጣናን ወንዝ በሐይቅ ፍሰት ከእግዚአብሔር በስተቀር ሊያቆመው የሚችል ሰው የለም። ስለዚህ አላቆመውም ብሎ መፈረማቸው ትርጉም የለውም። ተይዞ ሰርቃል ተብሎ ይመረመራል። አልሰረኩም ብሎ ሲከራከር ከረመና መጨረሻ ላይ የሆነ ፈረስ የኔ ያልሆነ ፈረስ ወስጃለሁ ይላል። ኧረ የለም ይሄ ብቻ አይደለም ይሉታል። ከስንት ክርክር በኋላ ደግሞ ያው ፈረሱ አንገት ላይ የሆነ ገመድ መሳይ ነገር ነበር ይላል። ከስንት ክርክር በኋላ ደግሞ ገመዱ ከጋሪ ጋር የተያያዘ ነበር ይላል። ከስንት ክርክር በኋላ ደግሞ ጋሪው ላይ ወርቅ ተጭኖ ነበር ይላል። እና አሁን እነዚህ ሰዎች በኢሜይል እና በስልክ ከአሸባሪዎች ጋር ተገናኘ የሚሉት ፈረስ ብቻ ነው የነካሁት ብሎ ከዛ ወደ ገመድ ከዛ ወደ ጋሪ ከዛ ወደ ወርቅ እንደሄደ በኢሜይልና በስልክ ምንድን ነበር የሚያወሩት? ስለ ዝናቡ ሁኔታ ነው የሚያወሩት? ስለ ጤንነታቸው ሁኔታ ነው የሚያወሩት? ወይስ እንዴት አድርገን ብጥብጥ እንፍጠር? እንዴት አድርገን የሽብር ተግባር እንስራ? ጋምቤላ ላይ ሰፈራ ስራ እየተሰራ ነው። በፍላጎት ላይ የተመሰረተ ሰፈራ ስራ። ለምንድን ነው ሰፈራ የሚካሄደው? ህብረተሰቡ ቋሚ ኑሮ የለውም፣ ወይም የተወሰነው ክፍል ቋሚ ኑሮ የለውም። አካባቢው በጣም ለም ነው። ነገር ግን ህብረተሰቡ ከቦታ ቦታ እየተንቀሳቀሰ ነው የሚኖረው። ትምህርት አገልግሎት ለማግኘት አስቸጋሪ ነው። ጤና አገልግሎት ለማግኘት አስቸጋሪ ነው። ኑሮ በጣም ጎስቋላ ነው። ስለዚህ ህብረተሰቡ በፍላጎቱ ቢሰፍር የግብርና ትምህርት፣ የእርሻ ትምህርት ሰጥተን ምርታማነቱ ከፍ እንዲል ማድረግ እንችላለን። እዛ አካባቢ ሰፊ መሬት ስላለ፣ በመስኖ ሊለማ የሚችል ሰፊ መሬት ስላለ መሬቱን ሰፋ አድርገን ስ ለአካባቢው ህዝብ ትምህርት ቤት እናቅርብለት፣ መንገድ እናቅርብለት፣ ጤና አገልግሎት እናቅርብለት። ከፈለገ ይሳለሁ፣ ካልፈለገ ግን ቋሚ ኑሮ ውስጥ መግባት አልፈልግም ካለ ግን የራሱ ብቻ ነው። በዚሁ መልኩ ነው ፕሮግራም እየተሰራ ያለ። ፕሮግራሙ ችግሮች አሉበት፣ ግን ችግሮቹ የማስገደድ አይደለም። ችግሮቹ መንገድ በወቅቱ አለመድረስ፣ ችግሮቹ ትምህርት ቤቶቹ በወቅቱ አለመገንባት፣ የጋምቤላ ህዝብ አፈናቅሎ መሬት ለባለሀብት ሰጥቷል። የጋምቤላ መሬት ስቦ እስካሁን ድረስ 10% ቢሆንም አልተነካም። 10% ቢሆንም አልተነካም። ስለዚህ ማፈናቀል እንኳን የማፈናቀል ዓላማ የሌለው መንግስት
የማፈናቀል ዓላማ ያለው መንግስት ቢሆን አሁንም ያፈናቀልበት ምንም ምክንያት የለም። ነገር ግን እዚህ መንግስት ዓላማ የጋምቤላን ህዝብ ማፈናቀል አይደለም። ዓላማው አንደኛ በግብርና ለመኖር የሚፈልግ ሰው ለራሱ ለልጆቹ መሬት ሰፊ ስለሆነ እንደዚህ እንደደጋው አይደለም ግማሽ ሄክታር አንድ ሩብ ሄክታር የሚይዝበት ምክንያት የለም። ሰፋር ጎል ይዝ ይችላል። ሰፋር ጎል ሊይዝ ስለሚችል መሬት ሰፋር ጎል ሊይዝ እናርግ በግብርና ስራ ላይ ለመሰማራት እንቆማለን። ሌላው የተማረው ወጣት አካባቢው ወጣት በሚካሄደው የግል እርሻ ልማት የሥራ ዕድል እንዲያገኝ የሥራ ዕድል ሲባል ደግሞ የተለመደ ነገር አለ። በእነዚህ አካባቢዎች የሥራ ዕድል ሲሰጥ ዝም ሌላማ አካባቢ የዘበኝነት ዕድል ነው የሚሰጣቸው። ይሄ ተገቢ አይደለም። የአካባቢው ልጆች የአካባቢው ተወላጆች ዘበኛ ብቻ እንዲሆኑ የዘበኝነት ሥራ ትንሽ ነው ለማለት አይደለም። ነገር ግን የተሻለ ደሞዝ የሚያስገኙ ስራዎችም ላይ እንዲሳተፉ ማድረግ ያስፈልጋል። ስለዚህ አሁን ከክልሉ ጋር በጋራ በመሆን የሙያና ቴክኒክ ስልጠና ፕሮግራም ተቀርጾ የአካባቢው ወጣቶች በትራክተር ሜካኒክነት፣ በትራክተር ሹፌርነት፣ በሌሎች እስካሁን ድረስ ሂውማን ራይትስ አቋሙን አልቀየረም። ስለዚህ በእኛ ላይ ዘመቻ እየተከፈተ ነው። የሚከፈትበት ምክንያት አለ። ይህ ተቋም የሪዮት ዓለም ጥራት የማስጠበቅ ድርሻ እየተጫወተ ያለ ድርጅት ነው። እሱና መሰሎች አሁን ካለው ዓለማዊ አስተሳሰብ ውጪ የሚሄዱ መናፍቃንን የማውገዝ የማደን ተልእኮ ያለው ነው። በተለይ የሚሳካላቸው የሚመስሉ እስከሆኑ ድረስ ሌላ አማራጭ መንገድ ይዘው ስኬታማ ስራ ይሰራሉ ተብለው የሚጠረጠሩትን በሪዮት ዓለማዊ ትግሉ ለማንበርከክ የሚደረግ ዘመቻ ነው። ከተጨባጭ ሁኔታው ጋር ምንም ተያያዥነት የለውም። ከሰብአዊ መብት ጋር ምንም ተያያዥነት የለውም። ያለማቋረጥ እየተካሄደ ያለው ዘመቻ አንድ ባንድ ወሬ እየተለቀመ እየተካሄደ ያለው ዘመቻ ዓላማው ይሄ ነው። ከዚህ በስተጀርባ በተጨማሪ ፖለቲካዊ ምክንያቶችም አሉ። ከሪዮት ዓለማዊ ምክንያቶች በተጨማሪ ቀደም እንዳልኩት ኢትዮጵያ ላይ ቅሬታ ያላቸው ሰዎች ናቸው በኃላፊነት ቦታ ላይ ተቀምጡት። አንዳንዶቹ ኢትዮጵያውያን ናቸው፣ ሌሎች ኢትዮጵያውያን አይደሉም። ኢትዮጵያውያን ናቸው የተባሉት ከዚህ በፊት በአመጽ ተግባር ተከሰው ፍርድ ቤት ቀርበው የተበየነባቸው ሰዎች ጭምር ናቸው። አመራር ሆነው ይሄን ስራ እየሰሩ ያሉት። ስለዚህ ፖለቲካዊ ምክንያትም አለ፣ ሪዮት ዓለማዊ ምክንያትም አለ። ከዚህ አኳያ ነው ማለት አለበለዚያ እያንዳንዱን ነገር ዛሬ በጋምቤላ ተነሳ፣ ነገ በቤኒሻንጉል ይነሳል፣ ተነገ ወዲያ ድርቅ እርዳታ ይነሳል። በሁሉም በተለያዩ መንገዶች የሚነሳ ጉዳይ ይኖራል። ጋምቤላ ሰፈራ ስራ እየተሰራ ነው። በፍላጎት ላይ የተመሰረተ ሰፈራ ስራ። ለምንድን ነው ሰፈራ የሚካሄደው? ህብረተሰቡ ቋሚ ኑሮ የለው ወይም የተወሰነው ክፍል ቋሚ ኑሮ የለው። አካባቢው በጣም ለም ነው። ነገር ግን ህብረተሰቡ ከቦታ ቦታ እየተንቀሳቀሰ ነው የሚኖረው። ትምህርት አገልግሎት ለማግኘት አስቸጋሪ ነው። ጤና አገልግሎት ለማግኘት አስቸጋሪ ነው። ኑሮ በጣም ጎስቋላ ነው። ስለዚህ ህብረተሰቡ በፍላጎቱ ቢሰፍር የግብርና ትምህርት፣ የእርሻ ትምህርት ሰጥተን ምርታማነቱ ከፍ እንዲል ማድረግ እንችላለን። እዛ አካባቢ ሰፊ መሬት ስላለ፣ በመስኖ ሊለማ የሚችል ሰፊ መሬት ስላለ መሬቱን ሰፋ አድርገን እንስጠው ለአካባቢው ህዝብ። ትምህርት ቤት እናቅርብለት፣ መንገድ እናቅርብለት፣ ጤና አገልግሎት እናቅርብለት። ከፈለገ ይሳተፍ፣ ካልፈለገ ግን
قامي نورست مغوات الفلكم كالك تيراسو برجال بزيو ملكونو برنامج يتسرع برنامج شجروچ አሉበት ወይ አሉበት ግን ችግሮቹ የማስገደድ አይደለም ችግሮቹ መንገድ በወቅቱ አለመدرس ነው ችግሮቹ ትምህርት ቤቶቹ በወቅቱ አለመገንባት ነው የጋምቤላ ህዝብ አፈናቅሎ መሬት ለባለሀብት ተሰጥቷል የጋምቤላ መሬት እስካሁን ድረስ 10 በመቶ ቢሆንም አልተነካ 10 በመቶ ቢሆንም አልተነካ ስለዚህ ማፈናቀል እንኳን የማፈናቀል አላማ የሌለው መንግስት የማፈናቀል አላማ ያለው መንግስት ቢሆን አሁንም ያፈናቀልበት ምንም ምክንያት የለም ነገር ግን እዚህ መንግስት አላማ የጋምቤላን ህዝብ ማፈናቀል አይደለም አላማው አንደኛ በግብርና ለመኖር የሚፈልግ ሰው ለራሱ ለልጆቹ መሬት ሰፊ ስለሆነ እንደዚህ እንደደጋው አይደለም ግማሽ ሄክታር አንድ ሩብ ሄክታር የሚይዝበት ምክንያት የለው ሰፋር ጎልይዝ ይችላል ሰፋር ጎልይዝ ስለሚችል መሬት ሰፋር ጎልይዝ እናርግ በግብርና ስራ ላይ ለመሰማራት የሚፈልገው ሌላው ሲተማረው ወጣት አካባቢው ወጣት በሚካሄደው የግል እርሻ ልማት የሥራ ዕድል እንዲያገኝ የሥራ ዕድል ሲባል ደግሞ የተለመደ ነገር አለ በእነዚህ አካባቢዎች የሥራ ዕድል ሲሰጥ ዝም ሌላም አካባቢ የዘበኝነት ዕድል ነው የሚሰጣቸው ይሄ ተገቢ አይደለም የአካባቢው ልጆች የአካባቢው ተወላጆች ዘበኛ ብቻ እንዲሆኑ የዘበኝነት ሥራ ትንሽ ነው ለማለት አይደለም ነገር ግን የተሻለ ደሞዝ የሚያስገኙ ስራዎችም ላይ እንዲሳተፉ ማድረግ ያስፈልጋል ስለዚህ አሁን ከክልሉ ጋር በጋራ በመሆን የሙያና ቴክኒክ ስልጠና ፕሮግራም ተቀርጾ ያካባቢው ወጣቶች በትራክተር ሜካኒክነት በትራክተር ሹፌርነት በሌሎች የሙያ ዘርፎች ሰልጥነው ስራ እንዲያገኙ ማድረግ ነው ይሄን ዋናው አላማ ከዛ በኋላ ግን የሚተርፍ ይሆናል ዘካብ ያለው ህዝብ ቁጥሩ አነስተኛ ነው ስለዚህ ጉልበት ከሌላ አካባቢ መንጣት ይኖርበታል ሰራተኛ መጀመሪያ አካባቢው ህዝብ ከተጠቀመ በኋላ ከሌላ አካባቢ ጉልበት አምጥቶ ለመስጠቀም አካባቢው እንደዚህ ነው ማፈናቀል የሚጠይቅ አይደለም ለማት ለማካሄድ ምንም አይነት ማፈናቀል የሚያስፈልግበት ቦታ አይደለም ስለዚህ ህብረተሰቡ ይሄንኑ መገንዘብ ይኖርበታል ተደበደብን ተከተከተን የሚለው ወሬ ለመጀመሪያ ጊዜ ዛሬ ሰምነው አይደል እርስ በርሳችሁ ተከታክታችሁ ስታበቁ ኢሃዴ ከተከተን ብላችሁ ስታወግዙ እጅ ከፍንጅ ተይዛችሁ ማለት ህልውናን ማረጋገጥ መነሻ ያላረገ ስትራቴጂ ትርጉም የለውም መጥፎም ጥሩም አይደለም ኢሬሌቫንት ኢሬሌቫንት ሷሁን ኢሃዴግ ህልውናን ለማረጋገጥ ከኢኮኖሚ አንፃር አንድ ስትራቴጂ አምጥቷል ሬሌቫንት ህልውናን ማረጋገጥ መሰረት ያደረገ 44 ፓርቲዎች ካሉ 44ቱን ፓርቲዎች መመለስ ያለባቸው ጥያቄ ምንድነው the definition of the problem ጥያቄው ህልውና መልሱ ምንም ሊሆን ይችላል ጥያቄው ግን ህልውና ነው that's what ሰነድ ይያያል ጉዳዩ የህልውና ጥያቄ ነው ልማት የህልውና ጥያቄ ነው ዴሞክራሲ የህልውና ጥያቄ ነው ይሄ ከፓርቲ ጋር ያያዘ ካለንበት ተጨባጭ ነገር ጋር ያያዘ ሶ እንደ ህዝብ የመኖራችን ጥያቄ ነው እንደ ህዝብ የመኖራችንን ጥያቄ መመለስ የውጭ ጉዳይ የኢኮኖሚ የሙዚቃ የድራማ ፖሊሲዎቻችን ሁሉ መኖርን ማረጋገጥ የሚችሉ መሆን አለባቸው እንደ ህዝብ መኖርን ማረጋገጥ የሚችሉ መሆን አለባቸው የስራዎቻችን በሙሉ ማጠንጠኛው ይሄ መሆን አለበት
አለበት ኢንኮንሲስተንትሊ ይሄ መሆን አለበት እነዚህን ነገሮች ለመስራት በምንቦክርበት ወቅት በተከታታይ ያጋጠመን እንቅፋት አለ አንደኛው እንቅፋት ይሄ የፖለቲካ ስራ ነው ያን ሁሉ ኤሌክትሪሲቲ ማመንጭቶ መጠቀም ይቻላል ተብሎ ሊታሰብ ስለሚችል ሳይሆን ግድብ ሰራን ለማለት ያህል ትልልቅ ህንጻ ሰራን ትልልቅ ነገር ሰራን ለማለት ያህል እየሰሩ ያሉት የፖለቲካ ጨዋታ ነው የሚል ነው ከሁሉ ማቅጣጫ ደጋረጋቸው የሚልን ምናልባት አልፎ አልፎ አርሶ አደሩ ካልሆነ በስተቀር ደጋረጋቸው ይሄን ያህል ገንዘብ በዚህ ጉዳይ ላይ ኢንቨስት ማድረጋቸው ትክክል ነው ያለን ሰው ነበር የፖለቲካ ጨዋታ ነው የተባለ ይሄ ብቻም አይደለም ገንዘብ ለማግኘት ገንዘብ ዛፍ ላይ በቅል ሰርተን ምናገኘው የተወሰነ ገንዘብ ነው ያለ እሷን ከትምህርት ቤት ቀንሰን ከሰራተኛ ደሞዝ ቀንሰን ምናጠራቅማት ነው ያን በውጭ ምንዛሬም ነው የምንከፍለው ከፍተኛ የባጀት ጫናና የውጭ ምንዛሬ ተጽዕኖ ነው የሚያሳድርብን ከዚህ በመነሳት ማክሮ ኢኮኖሚውን ያዛባችሁ ነው በዚህ ምክንያት በፖለቲካ አጀንዳ ምክንያት የሚል ተጽዕኖ ነበር የሚገጥመን ያም ሆኖ አዲስ የማመንጫ ጣቢያ ለማቋቋም ቀዳዳ ባገኘን ቁጥር ቀዳዳው እስከመጨረሻ ያዛልቃል አያዛልቅም በደንብ ሳና እናረጋግጣለን ብለን ሳናስብ ዘለን ነው የገባነው ምክንያቱም አደጋውን እናያለን ያለን ኢኮኖሚ በፍጥነት መራመድ ሲጀምር ምን አይነት አደጋ እንደሚፈጠር አስቀድመን መገመት አላቃተንም ነበር ስለዚህ እንደዚህ አይነት ጥረት ያደረግን አንደኛው የኢንቫይሮንመንት ቆጣጣሪ ሆኖ በማያውቀው ነገር ላይ ሲዘላብድ ፕሮጀክት ለማደናቀፍ ሲሞክር ሌላኛው የፖለቲካ ተንታኝ ሆኖ እነዚህ ፕሮጀክቶች የፖለቲካ ፕሮጀክቶች እንጂ ኃይል ማመንጫ ፕሮጀክቶች አይደሉም ብሎ ሲተነትን ሌላኛው የማክሮ ኢኮኖሚ ሊቅ ሆኖ ለኤሌክትሪሲቲ ምናወጣው ወጪ እንደዚህ አይነት ችግር የሚያስከትል ነው እያለ በየመንደሩ ሂስ ያደርግ ጆሮ ዳባ ብለን ስንሄድ ከርመን በቂ ኢንቨስትመንት አላረጋችሁምና ግለ ሂስ ወሰዱ ስንባል ግለ ሂስ መውሰድ ችግር ሆኖ አይደለም ከነበርንበት ሁኔታ ጋር ተጣጥሞ እየታየ ነው ወይ ነው ጥያቄያችን አሁን የገነባናቸው በመድረስ ላይ ያሉ ግድቦች እኮ ስንገነባቸው አብዛኛው ሰው ስህተት ተሰራ ብሎ የሚያምን የነበረው አላስፈላጊ ነው ትርፍ ነው የፖለቲካ ጨዋታ ነው እያለ ነበር ይስም የሚያረገው አሁን ያው ሁሉ ኃይል ትላንትና ትውልድ ማይከፍለው እዳ ሊጭኑብን ነው ኤሌክትሪክ ያመነጩ አሉት ብለው ሂስ ያረጉ የነበሩ ተመለሰው በቂ እዳል ወሰዳችሁምና በቂ ግድብ አልሰራችሁም ሲሉን ለማት ትንሽ ቃርቃር ይላል እኔ የገደበን ነገር ይሄ ፖለቲካ ነው ይያልወስድ የነሱ ሂስ ጆሮ ዳባ ለበስ ብለን እንደበታለን ብለን ነበር እንት ያለ ነው ዓለም ባንክም IMFም እንጫጫ ነበር ጉዳያችን አልነበረም እድገታችን ነው የመጀመሪያው አጀንዳ ለእድገታችን የሚፈልገውን ነገር በሙሉ እናረጋለን ብለን ወስነን ነው ይሄን ስለዚህ ወገባችንን ይዞ የጨመደደን ነገር ምንድነው ቢባል ገንዘብ ያልነበረን ሆኖ ነው ገንዘብ ቢኖርን ኖሮ መንደር ለመና ለመሄድ አመታት ከመፍጀት ይልቅ ከኪሳችን አውጥተን መስራት ነበር የሚቀለው ያን አርገን ቢሆን ኖሮ እንደዚያ ችግር አያጋጥመንም ነበር ኪሳችን ውስጥ ገንዘብ ቢፈተሽ ግን ባዶ ነው ያለችውን ያህል አጠራቅመን ሳንቲሞን ተጠቅመንባታል ለምንድነው ኪሳችን ባዶ የሆነው ራሱ ይሄ ወንጀል ነው እሱ ነው ትልቁ ችግር ትልቁ ወንጀል ኪሳችን ባዶ መሆኑ ደሃ መሆናችን ዋናው ማነቆ ዋናው ችግር ይሄ ነው የነበረው ምንልበት ምክንያት ይሄ ነው አለበለዚያ ስተት ሲሰራ ስተቱን በግልጽ አስቀምጦ አርሞ መሄድ ነው ሪለው እዚህኛው ላይ ግን ስተት ነበር ብንል ምንድነው ምናረጋው ከኪሳችን ብር አውጥተን እንሰራለን ማለት ነው የሚከተለው ኪስ ውስጥ ብር የለም የሚታረም ነገር የለምማ ከዚህ አቋያ ለምንና እንሄዳለን ነው ብር ለማግኘት አልወዘንም ለምንና ያገኘነውን አገር በሙሉ ለምነናል ብር አበድሩን ብለን እዳ ይበዛብናል ብለን ማልተጨነቅንም ይሄ ኃይል ነው
ገንዘብ የሚፈጥር አቅም ነው። ስለዚህ ራሱን በራሱ መክፈል የሚችል ነው ብለን ስለምናውቅ እዳ ይበዛብናል ብለንም አሰጋንም። ስለዚህ ተጨማሪ እዳ ፈልጋ ነው ወይ ምን ሄደው? ከዚያ ቆያ ምን አሻሽለው? ምንም ነገር የለም። ያለማቋረጥ ብድር ፈልጋ ሄደናል። ስለዚህ ይሄ ነገር ተሳስተዋል ስትል ነገርመዋል ማለት ነው። ማታርመውን ነገር ስተት ነው ብሎ መቀበል ትርጉም የለውም። የሚታረምበት መንገድ ግን ለኔ ግልጽ አይደለም። የበለጠ ኢንቨስት እናረጋለን አቅም ካገኘን ወደ ኋላ አንልም። አሁንም ብድር የሚሰጠን ፈረንሳዮች እንደምንም ዞሮ ዞሮ አሁን ከነፋስ ኃይልና መንጭላችኋለን አሉን። አላቅማማንም ተበደር ስንበደር ከአይኤምኤፍ ከወርልድ ባንክ ጋር የተለያየ መንገድ አገጭ አጋጥሞናል። ፈረንሳዮች እንደሄዱ ደግሞ ቻይኒዞቹ እኛም ከነፋስ ኃይል ማመንጨት እንችላለን አሉ። አምጡ ኃይል ማመንጨት አቅማችሁን አምጡ እና እንገነባለን አልናቸው። ግልገል ግቤ 3 ይሄ ኤንቫይሮንመንት ተከታታይ ነኝ የምናምን ተከታታይ ነኝ የሚባለው ጥገኛ ተሰባስቦ ፕሮጀክቱን ለማደናቀፍ እየሞከረ ነው። ይሄን ለማደናቀፍ እየሞከረ ባለበት ወቅት ለግልገል ግቤ 4 ብድር ያፈላልገን ነው። ለግልገል ግቤ 3 ብቻ ሳይሆን ስለዚህ ሊታረም የሚችል የጎላ ስተት ብጥብጥ የመፍጠር አዝማሚያውን አይቶ በ11ኛው ሰዓት ላይ ሸርተት ለማለት ወይም አዝማሚያውን አይቶ እስከ መጨረሻው ድረስ ለመግፋት የመመኘት ነገር ያለ ይመስለኛል። ይህ የኔ ግምት ትክክል ከሆነ በእንደዚህ አይነት አመለካከት እየተራመዳችሁ ያላችሁ ሰዎች እጅግ በጣም ከፍተኛ ስህተት እየፈጸማችሁ አሁን ባለንበት ሁኔታ አንድና አንድ አማራጭ ብቻ ነው ያለው። ሰላማዊ ህጋዊ መንገድ ተከትሎ መስራት። ህገወጥና ህጋዊ መንገድን እያጣቀሱ መስራት ግዜው አይፈበታል። እሳት ለኩሶ መጨረሻ ሰዓት ላይ ሸርተት ማለት አይዋጣም። እሳት ለኩሶ በስተጀርባ በህፃናት ደም ለመጫወት እድል አይኖርም። ስለዚህ በዚህ አስተሳሰብ የምትመሩ ዜጎች ወንድሞቻችን ካላችሁ እንደገና ልምከራችሁ። የባሰ ጥፋት ያስከትላል። በተለይም በላያችሁ ላይ የባሰ ችግር ይፈጥራል። ህግና ስርዓት ተከትሎ ሰላማዊ መንገድ ተከትሎ መሄድ ነው የሚሻለው። ብንለያይም ባንለያይም በሰላማዊ መንገድ እናርገው። ብንለያይም ባንለያይም በሰለጠነ መንገድ እናርገው። ወመለዚህ ላይ ምን አይነት ሰው ናቸው? ለዚህ ምን አይነት አባት ናቸው? ምን አይነት ባል ናቸው ይባላልና እንደው እንዴት ጋር እርሶ እንዴት ገልጾ ተራሶት? ልጆችና ባለቤት ናቸው መገለጽ ያለባቸው እንደው ነው። ግን ለምሳሌ ቤት ውስጥ እንፈኒ አባት ቁጥ ነው ያለው አባቴ እርሶ ምን አይነት ክስ ይመጣብታል? አይ እኔ አላደለም ከልጆች ጋር ከባለቤት ጋር እንደዚህ አይነት መቆጣትም የመገጨትም ነገር አጋጥሞኛ አቅም አንድ የሚገርመኝ ለምሳሌ ምግብ ምናም ኩክ አድርገው ያውቃሉ? በዘመኑት በትግሉ የመጀመሪያ ጊዜዎች ማን እንደማንኛውም ታጋይ ምግብ አዘጋጅ ነበር። ከዛ በኋላ ግን እንደ ስራም ብዙም የምወደው ስራ አይደለም። እንደ ግዴታ ሆኖ የመጣበት ሁኔታ የለም። እንደው በሱ ዙሪያ ደግሞ ከመጣ የሴቶች እኩልነት ማለት ትምህርት ቤት ማስፋፋት በየቀበሌው ግፋ ብል ከ3 ኪሎ ሜትር ርቀት በላይ እንዳይሆን እያንዳንዱ ቤተሰብ በ3 ኪሎ ሜትር ርቀት ውስጥ ትምህርት ቤት እንዲያገኝ ማድረግ። ሴቶች እኩልነት ማለት አንደኛ ደረጃ ብቻ ሳይሆን ሁለተኛ ደረጃ ላይ እኩል እንዲሆን ማድረግ ነው። ሁለተኛ ደረጃ ላይ ብቻ ሳይሆን ሶስተኛ ደረጃ ላይ እኩል እንዲማሩ ማድረግ ነው። ኢምፓወር ማድረግ ማጎልበት ሴቶችን በትምህርት ይሄ ነው እኩልነት ማለት። ሌላ እኩልነት የለም። ሌላ እኩልነት ላሳር ነው፣ ጭፈራ ነው። ጀግንነት ማለት በአሁኑ ሰዓት፣ ጀብዱ ማለት በአሁኑ ሰዓት፣ አገር ፍቅር ማለት በአሁኑ ሰዓት፣ የህዝብ ፍቅር ማለት በአሁኑ ሰዓት
ደህንነትን ተዋግቶ ማሸነፍ ማለት ነው። ደህንነትን ተዋግቶ ለማሸነፍ ጥይት መተኮስ በቂ አይደለም። ደህንነትን ተዋግቶ ለማሸነፍ መማር፣ ማወቅ፣ ክህሎትን ማሻሻል፣ ሌት ተቀን መስራት፣ መቆጠብ፣ ኢንቨስት ማድረግ፣ ተባብሮ አካባቢን ማልማት፣ ይኸው ነው የውጊያው ስልት ደህንነትን ለማሸነፍ። በአሁኑ ሰዓት የኢትዮጵያ ሕዝብ ይህን እየተገነዘበ ያለ ይመስለኛል። ከደህንነት በላይ ጠላት የሌለ መሆኑን እየተገነዘበ ያለ ይመስለኛል። ከዛም ባሻገር ይህን ጦርነት፣ በደህንነት ላይ የሚካሄደውን ጦርነት ከሌሎች ጦርነቶች በተለየ ሁኔታ እንዴት ማስኬድ እንደሚቻል የተኩስና የቀረርቶ ሳይሆን የልማት ጦርነቱ እንዴት እንደሚፈጸም ከጊዜ ጊዜ የተሻለ ግንዛቤ እየያዘ መጥቷል። በተከታታይ ያጋጠመን እንቅፋት አለ። አንደኛው እንቅፋት ይሄ የፖለቲካ ስራ ነው። ያን ሁሉ ኤሌክትሪሲቲ ማመንጨቶ መጠቀም ይቻላል ተብሎ ሊታሰብ ስለሚችል ሳይሆን ግድብ ሰራን ለማለት ያህል፣ ትልልቅ ህንጻ ሰራን፣ ትልልቅ ነገር ሰራን ለማለት ያህል እየሰሩ ያሉት የፖለቲካ ጨዋታ ነው የሚል ነው። ሁለተኛ፣ ከነበረው የንግድ ስርዓት ወደ ትክክለኛው የንግድ ስርዓት ስንገባ መንገራገጭ ይኖራል የሚል ስጋት ስለነበረን ነው። መጀመሪያ ላይ ከእናንተ ጋር ተነጋግረን ዋጋ በዚህ መልኩ እንሄድበት ብለን ተስማምተን ነበር። ይሄን ነው ያን ጊዜ የጠየቃችሁት፣ አንዳንዶቻችሁ የጠየቃችሁት ጥያቄ አስታውሳለሁ። ይሄ ነገር ያልተሳካ እንደሆነ ምንድን ነው የምታረጉት የሚል የዋጋ ቁጥጥር ያልተሳካ እንደሆነ ጥያቄው ያን ጊዜ ንጹህም ሊሆን ይችላል፣ ከበስተጀርባው ሌላ አስተያየትም ሊኖር ይችላል። የዋጋ ቁጥጥሩን እናከሽፋለን፣ ስለዚህ የሚቀጥለው መሳሪያችሁ ምንድነው የሚሆነው የሚልም ሊሆን ይችላል ያን የነበረው እና የዋጋ ቁጥጥሩ ካልተሳካ ሌሎች ስትራክቸራል መዋቅራዊ ለውጦች እናስገባለን። አንደኛ ከውጪ ባለሀብቶች እናስገባበት ሁኔታ ይኖራል። የንግዱ ዘርፍ ከሌለ ነው የነበረ ነው። አዲስ ባለሀብት የምንፈጥርበት የራሳችን ባለሀብት የምንፈጥርበት ነው ብለን ስላሰብን በቀላሉ የለመደው ስለሆነ ኢትዮጵያዊ እዚህ ትንሽ ገንዘብ አከማችተው ወደ ኢንዱስትሪ፣ ወደ ግብርና ልማት፣ ወደ ምናምን ይገባል የሚል ግምት ስለነበረ ይህን ከልለ ነው የነበር ነው እና ይህን ወደ መክፈት ልንሄድ እንችላለን። ከዛም አልፎ የራሳችን ጣልቃ ገብተን የምናስተካክልበት ሁኔታ ይኖራል የሚል ግምት አንስቼ ነበር። እንደሰጋ ነው የሆነው ማለት እያንዳንዳችሁ ገሌ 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 ብዬ ማስቀመጥ ባልችልም በአብዛኛው የዋጋ ቁጥጥሩ እንዳይሰራ ነው ጥረት የተደረገው። ችግሮቹ እንዲወገዱ አልነበረም፣ እንዲሻሻል አልነበረም፣ እንዳይሰራ እና መንግስት ተስፋ ቆርጦ እንዲተወው ነው ተይዞ የነበረው አቅጣጫ። መንግስት ይህን ተስፋ ቆርጦ ሊተወው አይችልም። ምክንያቱም የንግዱም ዘርፍ አንዱ የካፒታል ሚስ አሎኬሽን ተገቢ ያልሆነ የካፒታል ፍሰት ካለባቸው ዘርፎች አንዱ ይሄ ነው፣ በግብር ምክንያት አንዱ። ሁለተኛ፣ በቂ ውድድር ባለመኖሩ ምክንያት የተወሰኑ ባለሀብቶች በኢኮኖሚ ውስጥ በንግዱ እንቅስቃሴ ውስጥ የላቀ ድርሻ በሚጫወቱበት ወቅት ሰዎቹ በልባቸው ባህታውያን ሊሆኑ ይችላሉ፣ ጻድቃን ሊሆኑ ይችላሉ። ውጤቱ ግን ኪራይ እንደሚሆን ጥርጥር የለውም። ምክንያቱም ነባራዊ ሁኔታው ውድድር ብቻ ነው የሚያደርቀው። ውድድር ሲኖር ብቻ ነው ኤፊሽንሲ የሚኖረው። ውድድር በሌለበት ሁኔታ መልአክም እዛ ቢመደብ ያሁን እያጋጠመ ያለው ችግር ማጋጠሙ በምንም ተአምር የማይቀር ነገር ነው። ኮምፒቲሽን መኖር አለበት። ይሄ ኮምፒቲሽን ለመፍጠር ነበር እኛ የሞከርነው። ስለዚህ አሁን ትልልቅ ኮሞዲቲስ አሉ፣ ስኳር፣ ዘይት፣ ስንዴ እና የመሳሰሉትን መርጠን
እነዚህን በዋናነት በኋጋ መቆጣጠር መልኩ ሳይሆን እነዚህን የምንፈልገው አይነት ውድድር በሚፈጥር መልኩ ስትራክቸር እናረጋቸዋለን። ይሄ ማለት ነው ከውጭ የሚገቡ ከሆነ አንድ ማዕከል እንገዛለን። አንድ ማዕከል ካንድ ማዕከል ስንገዛ ብዙ አማራጮች ይኖርናል ዋጋ ለመቀነስ። በባልክ ነው የምንገዛው፣ ያገሪቱን በጠቅላላ ነው ባንድ የምንገዛው። በሌላ አነጋገር ኮሪያኖች እንደሚያደርጉት ማለት ነው። በባልክ ስለምንገዛ በርካሽ ዋጋ እንገዛለን። በባልክ ስለምንገዛ ያልተጣራው ነው አንተ ተነዚህ ማጣራት እንችላለን። በባልክ ስለምንገዛ ፓኬጂንጉን ለማሻሻል እንችላለን። በዚህ መልኩ ዋጋውን ለመቀነስ እንችላለን። በባንክ ከገዛን በኋላ የስርጭቱን ጉዳይ በተመለከተ በአከፋፋዮችና በቸርቻሪዎች እንዲሆን ነው የምንፈልገው። እኛው ራሳችን እንድናከፋፍል አንፈልግም። አከፋፋዮች ግን በየከተማው አንድ ሁለት እንዲሆኑ አይደለም የምንፈልገው። ውድድር እንዲኖር ስለምንፈልግ በየከተማው ብዙ አከፋፋዮች እንዲኖር እንፈልጋለን። ቸርቻሪዎችም ብዙ እንዲሆኑ እንፈልጋለን። ለነገሩ ቸርቻሪዎች ላይ የውድድር ችግር የለም። የውድድር ችግር የሚፈጠረው አከፋፋዮችና ቸርቻሪዎች ለሚቆላለፉ ነው። ያ የተቆላለፈው ነገር መሰበር አለበት። ቸርቻሪ ለብቻው አከፋፋይ ለብቻው መሆን አለበት። ቨርቲካል ኢንተግሬሽን መኖር የለበትም። ቨርቲካል ኢንተግሬሽን በሌለበት ባልተቆላለፉበት ግን በየከተማው ብዙ አከፋፋዮች የስኳርም የዘይትም የስንዴው ለየት ባለ መልኩ እንመጣበታለን። እንደ ነገሩ ሁኔታ ሌሎች ኮሞዲቲዎች ሌሎች ምርቶች ግን በጣት ከሚቆጠሩት ውጪ መሄድ አንፈልግም። በእንደዚህ አይነት ስርዓት ውስጥ በጣት ከሚቆጠሩት ውጪ መሄድ አንፈልግም። የተቀረውን ሸቀጥ ይሄን ስትራክቸር መሰረት አድርጋችሁ ሌሎቻችሁ ውድድር ባለበት ሸማቹ በማይጎዳበት አቅጣጫ እንድትፈጽሙት ነው የምፈልገው። እኛ ስራችን አይደለም ግዜ ካገኘን ገንዘብ ካገኘን ሳሙና ከመቸርቸር ይልቅ ለልማት አስፈልጋ የሆኑ ሌሎች ስራዎች በጣም ብዙ ስራዎች አሉ። እነዚህ ላይ ማተኮር ነው የምፈልገው። አማራጭ ስለጠፋሁን በህብረት ስራ ማህበራት ስናከፋፍል ነው የነበረው። በወረፋ ነው ስናከፋፍል የነበረው። እንዳቅጣጫ ግን በሁሉም ክልሎች ያስቀመጥነው አቅጣጫ አዲስ አበባ ከዛሬ ከነገ ጀምረው ለመተግበር እየተንቀሳቀሱ ነው። ወደ ቸርቻሪው እንዲደርስ ነው እንፈልገው። ዘይቱ ወደ ቸርቻሪው እንዲደርስ ነው እንፈልገው። ስኳሩ ከአንድ ማዕከል መንግስት ያከፋፍላል በአገር አቀፍ ደረጃ፣ በየከተማው ግን በየክልሉ ግን የየራሳቸው አከፋፋዮች እንዲኖሩ እንፈልጋለን። አሁን እናንተን ማመን አልቻለም። እውነት ነው፣ በግልጽ ነው እየተነጋገርን ያላችሁ ያለ ነው። እናንተ ማመናችሁ ነው እየተናገራችሁ ያላችሁት። ስለዚህ እኔም በግልጽ ነው የምነግራችሁ፣ ማመን አልቻለም። ዘይቱ ለእናንተ ብንሰጣችሁ እንድታከፋፍሉት ምን ታረጉታላችሁ የሚለው ላይ መተማመን አልቻለም። ሆርድ ያረጉታል፣ ያፍኑታል የሚል ጥርጣሬ ነው የሚያድርብን። ፌር የሆነ ዋጋ ተጠቅመው አያከፋፍሉ የሚል ስጋት ነው የሚያድርብን እና ኮንፊደንስ ስጡን። በእናንተ ለመተማመን የሚያስችለን ሁኔታ ፍጠሩልን። ስትፈጥሩ እኛ እንደ መንግስት የምናከፋፍለውም በማከፋፈሉ ስራ ላይ እንድትሳተፉ ክፍቷለን። ከዛ ውጭ ያሉት እኛ ማናመጣቸው ሸቀጦች እናንተ አምጣችሁ እንድታከፋፍሉ እና ከሽያጭ በፊት ሳይሆን ከሽያጭ በኋላ ቁጥጥር የምናደርግበት አዋጁ ላይ ያለው ስርዓት ተከትለን የምንሄድበት ወደ ትክክለኛው መንገድ በአዋጁ ወደ ተቀመጠው ትክክለኛው መንገድ መሄድ እንፈልጋለን። ይህም የሆነው ግን ሁለታችን ከተባበርን ነው። አሁን እናንተ ስትሄዱበት የነበረው አቅጣጫ መንግስት የያዘውን ይሄ የዋጋ ቁጥጥር መንገድ እናስጥለዋለን የሚል ነው የሚመስለው ያብዛኛው። በዚህ ሁኔታ ደግሞ መንግስት ይሄ መሰረታዊ ስትራቴጂካዊ አቅጣጫ ስለሆነ ሊቀበለው የማይችል ነው። የሚከፈለው ዋጋ ተከፍሎ አዋጁ መተግበር አለበት ነበር።
ስለዚህ እንዳንተም ወደ ጎን ብለን ይሄን አዋጅ መፈጸም አንፈልግም አይጠቅመንም አይጠቅማችሁ ይሄን አዋጅ እንተገብራለን ስጥርጥር የለው ይሄን አዋጅ እንተገብር ግን ከናንተ በእናንተ ትብብር ላይ ተመስርተን ነው መስራት እንፈልገው ስለዚህ ለወደፊቱ ይሄ እዚህ ቦታ ላይ የሰጋዋ ጋር ተስተካክለን እዛ ቦታ ላይ ቢራዋ ጋር ተስተካክለን በሚለው በተናጠል ሳይሆን ፋንዳሜንታሊ ነው መፍታት እንፈልገው ኤክስፖስት ከሽያጭ በኋላ መቆጣጠር ነው እንፈልገው ስንዴን በተመለከተ የተነሳው አሁን ከኢኮኖሚ አንፃር ራሽናል ያልሆነ ነገር ነው እየሰራን ያለ ነው እንደ መንግስት ሁለቱን ልንገራቸው እንደ መንግስት እያደረግን ያለ ነው አሁን ዘይት ላይ እያደረግን ያለ ነው ገበያው የሚፈልገውን ዘይት ማምጣት አይደለም እንደ አላማ ያዝነው ገበያው ከሚፈልገው ዘይት በላይ በብዛት አምጥተን እናጥለቅልቀው ገበያው ነው እያልን ያለ ነው እናጥለቅልቀው እያልን ያለ ነው ለምንድን ነው በየቦታው ኬላ ይኖራል አከፋፋዩም ዘይት እጥረት አለ ብሎ የሆነ ቦታ ላይ ቆልፍበታል ቸርቻሪውም የሆነ ቦታ ላይ ቆልፍበታል ይሄንን እንድፈቀው ትልቅ ሃይቅ ይፈጥረን የዘይት ሃይቅ ፈጥረን ቢደብቀውም ቢደበቅ ገበያ ላይ ጥረት እንዳይኖር አርገን እንስራ ስኳርም ላይ እንደዛ ነው እየሰራን ያለው ይሄ ዌስቴጅ ነው ከሚያስፈልገን በላይ ዘይት ነው እየገዛን ያለነው ከሚያስፈልገን በላይ ስኳር ነው እየገዛን ያለነው ስንዴም ቢሆን ኢኮኖሚው ከሚያስፈልገው ስንዴ በላይ ነው እየረጨን ያለነው ከውጭ የተገዛን ባይሆን ከሚያስፈልገው በላይ ነው እየረጨን ያለነው ይሄን ያረግን ያለነው ነጋዴው አይተባበረንም ያለው ከሚል እምነት በመነሳት ነው ነጋዴው የሚተባበርበት ሁኔታ ቢኖር አሁን ለዘይት ያወጣን ያለነው ተጨማሪ ወጪ ለስኳር ያወጣን ያለነው ተጨማሪ ወጪ ምንዛሬ ቆጥበን ፋብሪካ ባቆቆምንበት ነበር ስንዴ ላይ አሁን ያዝነው አቅጣጫ ፋብሪካዎች ሊጠቀሙ በሚችሉት ልክ ይወሰዱ የሚል ነው 450 ሺህ የተባለው እንደመነሻ ነው ጣሪያ አይደለም ከራስ መታወሳሽ ዘላይ መውሰድ የምትፈልጉ ካላችሁ ከተፈለገ ይግዙ የሀገሪቱ ኮንሳምፕሽን አቅም እናቋለን ሄዶ ጥም እንደሚል እናቋለን አሁን ግን እጥረት አለ በሚል ሳይኮሎጂ ስንዴ ያገኘ ሰው ሁሉ ካልጋ ስር ነው ይወሽቃል ይወሽቃል አልጋው እስኪሞላ ድረስ ይውሰድ ምክንያቱም ገበያው አለ አልጋ ስር የተቀመጠው ሲሞላ ያን ጊዜ ማውጣት ይጀምራል እንጂ አሁን ባባለው ሁኔታ አስቸጋሪ ይሆናል በሚልነት ከራስ 150 ሺህ በላይ ቢሆን ወሰድ የምትችሉበት ሁኔታ እንፈጥራለን ስንዴ እና ሌሎች መሰረታዊ ኮሞዲቲስ ወደ ኢሲኤክስ ኮሞዲቲ ኤክስቼንጅ የማስገባቱ ጉዳይ በመርህ ደረጃ ትክክል ነው ወደፊትም እንዳቅጣጫ ያዝነው ነው ግን የኮሞዲቲ ኤክስቼንጅ እንዴት ነው ያሰነው እንደምታውቁት በትንሽ እንሂድበት ነው አንድ ባንድ መጀመሪያ ቡናን ወደ ኮሚቴ ኤክስቼንጅ እናስገባ ከቡና ንጋዴዎች ጋር ምን አይነት ንትርክ እንደነበረ ልነግራችሁ አልችልም ሰበ ማስተዳደር ውስጥ ነው የገባነው ከምንፈልገው መንገድ ውጪ ሄደን የማሰር የመቅጣት የምናምን አጣጫ ውስጥ ነው የገባነው አሁን ደግሞ ቦሎቄና ሰሊጥን አስገብተናል እሱም ቢሆን የራሱ መንገራገጭ ነው የነበረው እና በተቻለ መጠን ህብረተሰቡ እስኪለምደው ድረስ በትንሹ እናርገው ነው በኋላ ህብረተሰቡ ሲለምደው ወዶ ይገባበታል ብለን ነው የምናስበው ስለዚህ እንደተባለው መጀመሪያ ቀጥለው ከሚገቡት በመጀመሪያ ከሚጠቀሱት ስንዴና በቆሎ ናቸው ቅድሚያ ለአገር ውስጥ ኮሚኒቲ ለአገር ውስጥ ኮንሳምፕሽን የሚፈልጉት በቅድሚያ የሚጠቀሱት እነሱ ናቸው እናያቸዋለን ይገባናል አሁን ስንዴ እጥረት ስላለ እንዳልሆነ ዋጋው የጨመረው እናውቃለን የምስር ዋጋ የጨመረው ኤክስፖርት እየተደረገ ስለሆነ እንዳልሆነ እናውቃለን ኤክስፖርት የሚደረገውን እናውቃለን በየወሩም ኤክስፖርት የሚደረገው ምስር እዚህ ግባ የሚባል አይደለም
የፓስፖርት ሽፋን ሆርድ እየተደረገ እንደሆነ እናውቃለን። እየተከማቸ እንደሆነ በየመጋዘኑ እናውቃለን። ለዚህ ነው ሽፋኑን ለማንሳት ነው ሰሞኑን ኤክስፖርት ከልክለናል ያልነው። ኤክስፖርት አክቹዋሪ አልከለከልንም፣ ምክንያቱም በራሱ መንገድ ቆሞ የነበረ ነው የሸቀጥ። በተግባር ኤክስፖርት እየተደረገ አልነበረ። 100 ቶን 200 ቶን እዚህ ዘብ ትወጣለች። ይሄን ነበር ዋናው ኤክስፖርት። ስለዚህ እዚህ ላይ እንተባበር። በሆርዲንግ በኪራይ ዘላቂ እድል የለም። እዚህ ያላችሁ ባለሀብቶች እና እዚህ ያለነው የመንግስት ኃላፊዎች ሊገባን የሚገባው ነገር በኪራይ ሰብሳቢነት መቀጠል አንችልም፣ እንደ መንግስትም አንችልም። ከሞከርን ደስ ያባሬ ነውናል። እንደ ባለሀብቶችም አትችሉም። ከሞከራችሁ የሶማሌ ባለሀብቶች የሆኑበትን ነው ይሁን ያጋጠማቸውን ነው የሚያጋጥማቸው። ሻል ያሉት ዱባይ ነው የሰፈሩት። የተቀሩት ወይ ወርሎርድ ሆነዋል ወይ ወርሎርድ ተላላኪ ሆነዋል። በኢኮኖሚ ውስጥ በንግዱ እንቅስቃሴ ውስጥ የላቀ ድርሻ በሚጫወቱበት ወቅት ሰዎቹ በልባቸው ባህታውያን ሊሆኑ ይችላሉ፣ ጻድቃን ሊሆኑ ይችላሉ። ውጤቱ ግን ኪራይ እንደሚሆን ጥርጥር የለውም። ምክንያቱም ነባራዊ ሁኔታው ውድድር ብቻ ነው የሚያደርገው። ውድድር ሲኖር ብቻ ነው ኤፊሽንሲ የሚኖረው። ውድድር በሌለበት ሁኔታ መልአክም እዛ ቢመደብ እንዲሻሻል አልነበረም፣ እንዳይሰራ እና መንግስት ተስፋ ቆርጦ እንዲተወው ነው ተይዞ የነበረው አቅጣጫ። መንግስት ይህን ተስፋ ቆርጦ ሊተወው አይችልም። ምክንያቱም የንግዱም ዘርፍ አንዱ የካፒታል ሚስ አሎኬሽን ተገቢ ያልሆነ የካፒታል ፍሰት ካለባቸው ዘርፎች አንዱ ይሄ ነው፣ በግብር ምክንያት አንዱ። ሁለተኛ በቂ ውድድር ባለመኖሩ ምክንያት የተወሰኑ ባለሀብቶች ማልማት ወደ ምናምን ይገባል የሚል ግምት ስለነበረ ይሄን ከልለናው የነበር ነው እና ይሄን ወደ መክፈት ልንሄድ እንችላለን። ከዛም አልፎ የራሳችን ጣልቃ ገብተን ምናስተካክልበት ሁኔታ ይኖራል የሚል ግምት አንስቼ ነበር። እንደሰጋ ነው የሆነው ማለት እያንዳንዳችሁ ገሌ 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 የማስቀመጥ ባልችልም በአብዛኛው የዋጋ ቁጥጥሩ እንዳይሰራ ነው ጥረት የተደረገው። ችግሮቹ እንዲወገዱ አልነበረም። ሁለተኛ ከነበረው የንግድ ስርዓት ወደ ትክክለኛው የንግድ ስርዓት ስንገባ መንገራገጭ ይኖራል የሚል ስጋት ስለነበረን ነው። መጀመሪያ ላይ ከእናንተ ጋር ተነጋግረን ዋጋ በዚህ መልኩ እንሄድበት ብለን ተስማምተን ነበር። ይሄን ነው ያን ጊዜ የጠየቃችሁት፣ አንዳንዶቻችሁ የጠየቃችሁት ጥያቄ አስታውሳለሁ። ይሄ ነገር ያልተሳካ እንደሆነ ምንድነው የምታረጉት የሚል የዋጋ ቁጥጥር ያልተሳካ እንደሆነ ጥያቄው ያን ጊዜ ንጹህም ሊሆን ይችላል፣ ከበስተጀርባው ሌላ አስተያየትም ሊኖረው ይችላል። የዋጋ ቁጥጥሩን እናከሽፋለን፣ ስለዚህ የሚቀጥለው መሳሪያችሁ ምንድነው የሚሆነው የሚልም ሊሆን ይችላል ያን የነበረው እና የዋጋ ቁጥጥሩ ካልተሳካ ሌሎች ስትራክቸራል መዋቅራዊ ለውጦች እናስገባለን። አንደኛ ከውጪ ባለሀብቶች የምናስገባበት ሁኔታ ይኖራል። የንግዱን ዘርፍ ከልለነው የነበር ነው። አዲስ ባለሀብት የምንፈጥርበት የራሳችን ባለሀብት የምንፈጥርበት ነው ብለን ስላሰብን በቀላሉ የለመደው ስለሆነ ኢትዮጵያዊ እዚህ ትንሽ ገንዘብ አከማችተው ወደ ኢንዱስትሪ ወደ ግብርና። የፋይናንስ ቀውሱ በተመለከተ እኛን አይመለከተንም፣ ምክንያቱም የፋይናንስ ስርዓታችን ሊበራላይዝድ አይደለም። የፋይናንስ ስርዓታችን ሊበራላይዝድ ቢሆን ኖሮ መርከቦች ሲናጉ የኛ ትንሽ ጀልባ ትገለበጥ ነበር። ትልልቅ መርከቦች ናቸው እየተናጉ ያሉት። እነዚህ ትልልቅ መርከቦች በሚናጉበት ወቅት እዚህ ላይ የተወጠፈ ትንሽ ጀልባ ተስፋ አለው። ነገር ግን የኛ ትንሽ ጀልባ በዚህ በትልቁ ውቅያኖስ ውስጥ አልገባችም። በመንደር ወንዝ አካባቢ ነው ያለችው። ከዓለም አቀፍ የፋይናንስ ስርዓት ጋር አላጣመርነውም፣ ገትረናል። ይህን በማድረጋችን
አንዳንድ ወዳጆቻችን ተሳስተታችኋል ሲሉን ነበር። እኛ ስተቱን አልተቀበልነውም ያንንም አልተቀበልነውም መሐመድ አሁንም አንቀበለውም በተለይ ደግሞ አሁን አንደ እሺ በመከተል የተከበሩ አቶ ለገሰ ሁለት ደቀሉት እሺ አመሰግናለሁ። በተለይም የተከበሩ ጠቅላይ ሚኒስትራችን ከኢኮኖሚ እድገት ጋር በተያያዘ ያፈው ለምታና ያሉት ይሄ ነገር አንተም አጣራው እንዳሉኝ ሁሉ እርሶንም የኢትዮጵያ ብሔራዊ ባንክ የሚሰጡት አሃዝና የኢትዮጵያ ስታቲስቲክ ባለስልጣን የሚሰጡትን ቁጥር ካለም አሁን ካሉት ተጨባጭ ሁኔታ አብረን እናየዋለን። አንዴ ነው። ሁለተኛው የመልካም አስተዳደር ጋር በተያያዘ በተለይም የካሽ ሬጅስተርን እንዲጠቀሙ ከተደረገው ውስጥ ብዙዎቻቸው በየተጠቀሙ ቢሆንም በዛውም አንጻር ፍትሃዊ ያልሆነ በስራ ነው እየተሰራ ያለው። አይጠቀሙ ሌሎቻቸው ከ7000 እስከ 12000 ብር የሚደርስ ብር አውጥተው በተለይም ከጅንአድ ውክልና በተሰጠው መሰረት ቢገዙ ባንድ በኩል የባት አከፋፈሉ ትክክል ነው ብለን ብናምንም በሌላ በኩል ደግሞ በተለያየ ቃዎች ተጨማምረው አሁንም ዞሮ ዞሮ በተጠቃሚው ላይ ነው ያለው። ይህ አይከፈል ማለታችን አይደለም፣ ነገር ግን ፍትሃዊ የሆነ ስራዎች መስራት አለበት ነው። ሌላው ከግብር አከፋፈል ጋር በተነሳ ነጋዴው አላፊነቱ ለመወጣት በሚያደርገው ጥረት በተለይም በቀበሌ ግብር ሰብሳቢነትና እንዲሁም ደግሞ በክፍለ ከተማ በሚደረገው የግብር አሰባሰብ ላይ አብዛኛው ነጋዴዎችን ወይም የንግድ ህብረተሰብ በሚሄዱበት ጊዜ አላስፈላጊ ባልሆነ ስብሰባ ጊዜ በማማከር የሚቀበላቸው ችግር እየተፈጠረ ነው ያለባቸው። ሌላው የባለ ሀብቶችን አሁን ያለው የምንዛሪ ጉዳይ፣ የውጭ ምንዛሪ እንዲሁም ደግሞ የባንክ ብድር ጉዳይ ከመብራት ጋር በተያያዘ እንኳን ስራቸውን ባለበት ሁኔታ እንዲቀጥል ቀርቶ ሰራተኞችን እየበተኑ ያሉበት ሰዓት ነው ያለው። ይህ ነገር ትኩረት ሊሰጠው ይገባል። ሌላው የመንግስት የቤቶች ኤጀንሲ ያልተገደበ ስልጣን በዚህ ምክር ቤት በተሰጠው መሰረት የተለያዩ ድርጅቶች ዘግቷል። ነገር ግን ከሁለት አመት በላይ ዘግቶ ወይም በህጋዊ መንገድ አልሰጣቸውም ወይም በፍርድ ቤት አላስወሰነም፣ ነገር ግን እስካሁን ተዘግቶ ይኖራሉ። ስለዚህ የህጋዊ መብት ማግኘት አለባቸው። አመሰግናለሁ። የተከበረው አቶ መስገን። አመሰግናለሁ የተከበረው አፈ ጉባኤ። እኔ ተጠቀምኩት ኤፍ ፊዚካል የሚለው ነው፣ እንደርሶ ባላፏጭበትም ፊዚካል የሚለው ነው። ኤፍ ተከበረው አቶ መስገን ስነ ስርዓት ያድርጉ። የመንግስት ባለ ስልጣናት ተገቢው ክብር ሊሰጣቸው ይገባል። እኔም የህዝብ ተወካይ ነኝ። የተከበረው አፈ ጉባኤ ስነ ስርዓት ያድርጉ። ፊዚካል ፖሊሲ እና ሞኒተሪ ፖሊሲ የሎትም ነው። ሁለቱንም አጣምረው ከስልጣን ጥማት ደረጃ እየተጠቀሙበት ነው። የጠየቅኩትን ጥያቄ አንዱንም አልመለሱ። ስለ ባጀት ዴፊሲት ተናግሬ ነበር። ስለ ባላንስ ኦፍ ፔመንት ተናግሬ ነበር። ስለ ካረንት አካውንት ዴፊሲት ተናግሬ ነበር። ስለ ናሽናል ዴት ተናግሬ ነበር። አንዱንም አልመለሱ። ወዳሉበት ደረጃ ዝቅ ብለን ለመናገር ያስቸግረናል። ጥያቄ ስንጠይቆ ጥያቄውን ከመመለስ ይልቅ በተራ አተካራ ነው ጊዜውን ምንፈጀው። የምክር ቤቱን አሰራርና ደንብ አክብሮ እየተናገሩ አይደለም። ከአባላት የሚጠበቅም ስነ ምግባር እያከበሩ አይደለም። የተከበሩ አቶ መስገን፣ ስለዚህ ማስጠንቀቂያ ሰጥቻለሁ። ማስጠንቀቂያን እያከበሩ አይደለም። ወደሚቀጥለው ተናጋሪ አልፋለሁ። የተከበሩ አቶ ቡልቻ ሁለት ደቂቃ አሉት። አመሰግናለሁ ክቡር አፈ ጉባኤ። እኔ በአክብሮት ጠቅላይ ሚኒስትሩን የሚጠይቃቸው ነገር አለ። ባለፈው አመት በሰፊው በዓለም አቀፍ ደረጃም በኢትዮጵያም እኔ አልቀጥልም እተዋለሁ ብለው ተናግረው ነበር። ይህ ንግግር ብዙ ኢምፕሊኬሽን አለው። እያንዳንዳችን ሁሉም ሰው ፕላን ያደርጋል። የእሳቸው ፕላን እኔ እንደዚህ አስቤያለሁ ብሎ መናገራቸው የብዙ ሰው አስተሳሰብ እና ፕላኒንግ ይለውጣል። እኔ አሁን የምለው ምንድን ነው? እሳቸው ለፓርላማም
ለኢትዮጵያ ፕሬስ ወይንም እንዱ በገዛ ራሳቸው ፕሬስ ለምን አሳባቸው እንደለዋወጡ አልነገሩም። የኛ ጠቅላይ ሚኒስትር ናቸው እሳቸውን የሚመለከት ጉዳውላችንንም ይመለከታናል። ለምን እንደው ይሄን አልገለጹት? ከቻሉ ዛሬ ይግለጡልን ነው። እሺ የሪፖርቱ አካል ባይሆንም እሺ የተከበሩ አቶ አሊ የጀመሩትን እንድጨርሱ። አመሰግናለሁ የተከበሩ አፈ ጉባኤ። ምርጫን በተመለከተ ቀደም ሲል የተካሄደውን የሶስተኛው ዙር የግንቦት 97ቱን ምርጫ ስናስታውስ እኛ ፓርላማ ቡድን አባላት በወቅቱ በህዝብ በመመረጣችን ፓርላማ ስራውን በጀመረበት ዕለት የህዝብን ድምጽ አክብረን በፓርላማ ገብተን በፓርላማ ቡድን ሲያሜ ህዝባችንን ያገለገልን መገኘታችንና አሁንም በአገራችን በሚካሄደው አራተኛው ዙር ምርጫ በራሳችን ፈቃድ ገለልተኛ መሆናችን የማንወዳደር በመሆናችን ታሪካዊ ውሳኔ ወስነናል ተመረናል። በአራተኛው ዙር አገራዊ ምርጫ ኢህአዲግ የተጠናከረ ስራ በመስራቱ አንዳንድ ፓርቲዎች በጩነት በሚወዳደሩበት ምርጫ ክልል ኢህአዲግ ይለቅላቸዋል እየተባለ ይናፈሳል። ይህ አባባል እቤት የገባ ባብ እንደ ዘንዶ ይቆጠራል አይሆንም ወይ? በምርጫ ከምርጫ በፊት እኔ አሸንፋለሁ እያሉ ማደናገርም መብላቷን ሳታቅ እጇን ታጠበች አይሆንም ወይ? አመሰግናለሁ። እንደማመጣ አንድ ግዘ የተከበራቸው የምክር ቤት አባላት እንደማመጥ እሺ በእስካሁን በተነሱት ላይ ክብር ጠቅላይ ሚኒስትር ማጠቃለያ አስተያየት እንድሰጡ። በዋና ዋና ጉዳዮች ላይ ነው ለማተኮር መፈልገው። አንደኛ ቅድም አስተያየት ያልሰጠሁበት የጊዜ አጠቃቀም ጉዳይ ነው። የጊዜ አጠቃቀምን በተመለከተ የምክር ቤት አባላት እንደሚያውቁት የጊዜ አጠቃቀም ህጉን የቀዳን ነው ማለት ነው። አንዳንድ ጊዜ ከውጭ ቀርተን ስናበቃ የሆነ የአማርኛ ቃል እየሰጠን እዚህ ፈለሰፍ ነው ለመምሰል እንሞክራለን። የስነ ምግባር ደንቡም ቀድተናል። የጊዜ አጠቃቀም ደንቡም ከውጭ ነው የገዛ ነው ቀድተን ነው። ተዳደሪያ ህግ ደንቡ ሲይዝ የፓርቲው ማን ነው የምክር ቤቱ መተዳደሪያ ደንብ ሲቀረጽ ከሌሎች ከበለጸጉት ሀገሮች ልምድ ተቀድቶ ነው፣ በተለይ ደግሞ ከጀርመን ልምድ። ስለዚህ ማንንም ሰው በፓርላማ በሚናገርበት ወቅት የተወሰነ ጊዜ ገደብ ይሰጣል። የሚሰጠውም የጊዜ ገደብ ባለው የፓርቲ የመቀመጫ ቁጥር ይሆናል የሚለው ከሌሎች ሀገሮች የቀዳ ነው ነው ዓለም አቀፍ ደረጃውን የተጠበቀ ነው ማለት ነው። በዚሁ መሰረት ለመሄድ ነው እየተሞከረ ያለው በዚህ በፓርላማው በውድድሩ። ሌላው ስለ ችግር ካለ ችግሮቹ ቢወገዱ ኢኮኖሚው ምን ያህል ያድግ ነበር ማለት ነው የሚል ጥያቄ። ችግር ስለሚኖር ነው ከኢኮኖሚው ከእንደዚህ አይነት ፍጥነት በላይ ሊያድግ የማይችለው። ኦቨር ሂት ያደርጋል ተንገራግጮ ይቆማል የሚባለው ከመጠን በላይ በሚያድግበት ወቅት አንደኛው ወደፊት አንደኛው ወደኋላ ይሆንና ይገድበዋል እድገቱን በአጠቃላይ ከተወሰነ ርቀት በላይ እንዳይሄድ ጫፉ ላይ ደርሷል ማለት ነው። የማደግ ፍጥነቱ ጫፍ ላይ ደርሷል ማለት ነው። እንደዚህ አይነት ችግሮች በላይ ላይ መደራረብ ሲጀምሩ ጫፉ ላይ ደርሷል ማለት ነው። ኢኮኖሚው ከመጠን በላይ መሞቅ ጀምሯል ማለት ነው። እዛ ላይ ሲደርስ ነው የሚቆመው። ስለዚህ በ11%፣ 12%፣ 13%፣ በ10%፣ በ15% መካከል ያለው የመጨረሻው ጫፍ ነው። ሄዶ እዚህ ደረጃ ላይ ሲደረስ አንድም የኃይል ጥረት ያጋጥማል ወይ የሰው ኃይል ጥረት የሰለጠነ የሰው ኃይል ጥረት ያጋጥማል ወይ የነዳጅ ዋጋ መጨመር ያጋጥማል ወይ ሌላ ነገር ያጋጥማል። ኢኮኖሚው ከመጠን በላይ ሲሞቅ የሚያስቆሙት ታኮም ሆነው የሚያስቆሙት የተለያዩ ፋክተሮች ይኖራሉ። ያ ስለሚሆን ነው ኢኮኖሚው ገደብ በሌለው መጠን ሊያድግ የማይችለው። እንደዚህ አይነት ችግሮች ከእድገት ጋር አብረው ስለሚመጡ ነው። ነገር ግን ከእድገት ጋር አብረው የሚመጡት እነዚህ ችግሮች እድገቱ ከዛ በላይ እንዳይሆን ቢገድቡትም የተጨማሪ እድገት ምንጭ ግን ይሆናሉ። ቀደም ሲል እንደጠቀስኩት ከፍተኛ የስኳር እጥረት አጋጥሟል። አሁን እድገቱን ይገድበዋል። ዛሬ እድገቱን ገድቦ ሲያበቃ ግን ለነገ እድገት በር ይከፍታል። ምክንያቱም ብዙ ፋብሪካዎች የስኳር ፋብሪካዎች ሊቋቋሙ የሚችሉበት እድል ይፈጥራል።
የሳሙና ጥራት አጋጥቧል እንበል ብዙ የሳሙና ፋብሪካዎች እንዲፈጠሩ በር ይከፍታል ስለዚህ እድገቱ ሄዶ ሄዶ አንድ ቦታ ላይ ሲቆም የተለያዩ ችግሮች ይከሰታሉ እነዚህ ችግሮች በመፍታት አማካይነት እድገት ይመጣል ቀጣይነት ያለው እድገት የሚከሰተው በዚህ ምክንያት ነው እጥረት ለአቅርቦት መሟላት በር ይከፍታል አቅርቦት መሟላት እድገት ማለት ነው ኢኮኖሚው ከመጠን በላይ በሚያድግበት ወቅት በአንድ ቦታ ላይ ወይም በሌላ ቦታ ላይ ክፍተት ይፈጠራል ያ ክፍተት እድገቱ ከዛ በላይ እንዳይሆን ገጥቶ ይዟል ያንን ክፍተት ለመሙላት ሲባል ደግሞ ቀጣይ እድገት ይመጣል የእድገት አካሄድ ይሄን ይመስላል ስለዚህ ችግሮች መኖራቸው ከእድገት ጋር የደህነት ችግሮችም አሉ የእድገት አለመኖር ችግሮችም አሉ የእድገት ችግሮችም አሉ እኛ ሀገር ያሉ ችግሮች የእድገት ችግሮች ናቸው አዲስ አበባ የተገነቡ ያሉ ህንጻዎች ብዙ ሰው አዲስ አበባ እየተለወጠች ነው እየተለማች ነው እየለማች ነው ዳንኪራው ጭፈራው ሌላ ነገር ነው አዲስ አበባ አድጋለች ነው የሚለው ጥሩ ህንጻ መገንባቱም ይጣላ ሰው የለም ከደረጃ በታች የሆነ ህንጻ መተካቱም ይጣላ ሰው የለም ነገር ግን አሁን ከተገነቡት ህንጻዎች ውስጥ አንድ ሶስተኛ እንኳን ፋብሪካ ቢሆን ኖሮ በአገሪቱ በአጠቃላይ እድገት ላይ ሊኖር ይችል የነበረው ተጽዕኖ በፍጹም መገመት አያዳግትም። ወደ ማኑፋክቸሪንግ የሚገባው ህንድና ቻይናና ቱርክ ነው። በቱስት ካፒታል ለዘላለሙ ማደግ አንችልም። ማሟያ ነው የሚሆነው የውጭ ካፒታል። የራሳችንን ጥረት ከተካ አገር አይኖርንም። ማሟያ ከሆነ ይደግፋል ቀዳዳውን መሸፈን ይችላል። ነገር ግን ምሰሶ የራሳችን መሆን አለበት። በራሳችን ምሰሶ ያልቆመ ኢኮኖሚ ከጥቂት ጊዜ በኋላ አገር የሌለን ባይተዋሮች ነው የምንሆነው። ስለዚህ እኛ ባለሀብት ማኑፋክቸሪንግ ላይ የገባን ነው በጥጦ ነው የተንጠባጠበ ወደ ካፒታል ወደ ማኑፋክቸሪንግ ይገባል። በህንጻ ግንባታ ግን እንደ አንድ ነገር ነው። በሰርቪስ ግን እንደ አንድ ነገር ነው። ይሄ ለምን ሆነ? ምን ዳቋያ ወጣቶች ተረካቢ አዲስቷን ኢትዮጵያ ተረካቢ እንድንሆን ምን ይመክሩናል የሚል ጥያቄ ተነስተዋል። በተለያዩ ጊዜዎች የተለያዩ አስተያየቶች በዚህ ጉዳይ ላይ ሰጥቻለሁ። ለአሁኑ
ሶስት ነገሮችን ማንሳት ፈልጋለሁ። አንደኛ መረከብ ማለት በስጦታ ወይም በችሮታ መቀበል ማለት አይደለም። የኃላፊነት ቦታን በዚህ መልኩ ለመረከብ የምታስቡ ወጣቶች ካላችሁ ስትጠብቁ ልታነሹ ነው ልታድሩ ነው ማለት ነው። መረከብ ማለት መጠበቅ ማለት አይደለም። ብዙውን ጊዜ መንጠቅም ማለት አይደለም። በሁለቱ መካከል ነው። መረከብ ማለት መውሰድ ነው። መንጠቅ ሳይሆን መውሰድ፣ መጠበቅ ሳይሆን መውሰድ ነው። ስለዚህ መውሰድ መቻል አለባችሁ። ካልወሰዳችሁ የሚሰጣችሁ የለም። በወጣትነት እድሜ የመንግስት ኃላፊነትም ላይ ባይሆን የድርጅት ኃላፊነት ላይ ነበርኩ። አልመጠቅኩም፣ ግን ወስጃለሁ።